ፊሊፒኒ ናት ጓደኛ በጣም ምርጥ ጓደኛ አለች እና እዚህ ጋር ያላችሁ ዱቄት አለ ፈጣየር ሰባነ ለመስራት ፈልጌ ነው ማለት ነው ሌላ አይነት ተሰርቻለሁ የተለየ ነው ደግሞ ጨው ጨምራለሁ ልክ ፈጣየር ማለት ነው የኢትዮጵያ ፈጣየር አለ አይደል እንደዛ ነው ከዛ ውሃ ጨመርኩኝ ውሃ ጨምራለሁ እዚህ ጋራ ከዛ ትንሽ የዘይት ጨምራለሁ አቦካለሁ ማለት ነው ምንም አልጨምርም በቃ ይሄ ነው የሚጨምረው ማለት ነው ሰላማችሁ በጥፍ ብዝት ይበልልኝ እግዚአብሔር ይባርካችሁ ወዳችኋለሁ እግዚአብሔር አምላክ ዘመናችሁን ይባርከው ደና አቦካውት ማለት ነው ይኸውላችሁ እንደዚህ ነው ልኛ ቆንጆ ነው ስለዚህ ይሄን እንደዚህ አድርጌ ለአራት ለአምስት ሰዓት ውስጥ አስቀምጠዋለሁ ማለት ነው እንደዚህ እንዳቦካውት ማለት ነው ከቸኮላችሁ በ30 ደቂቃ ይደርሳል ግን ሊጥ ጊዜ ይፈጃል ሊጥ ሲቦካ ጊዜ ሲወስድ ሊጥ ቆንጆ ይሆናል ማንኛውም ሊጥ ማለት ነው እሺ ጓደኞች አሁን ለዚህ ለፈጣየሩ ማለት ነው የሚያስፈልገኝ ነገር ሽንኩርት ያስፈልገኛል እዚህ ጋር ምን አለ ይመስላችሁ ሽንኩርት ባድሮኔስ ወይም ደግሞ ፓሲሊ እዚህ ጋር ናና ያስፈልገኛል ማለት ነው እና ይሄንን እጨምራለሁ ናናውንም ባድሮኔስ ወይም ደግሞ ፓሲሊ እዚህ ጋር ናና እጨምራለሁ ማለት ነው እሺ ከዛ ይሄን ከጨመርኩ በኋላ ቅመማ ቅመሞችን እጨምራለሁ እዚህ ጋራ የተደለዘ በርበሬ እጨምራለሁ ማለት ነው የተደለዘ በርበሬ ወይም ደግሞ ፍልፍል ሻንጣት ፍልፍል ፓር ማለት ነው እጨምራለሁ አስታውሱ ይሄኛውን እየጨመርኩት የተደለዘውን ማለት ነው ከዛን ጨው ጨምራለሁ አንሃጥ ይመለ እናንተ ስንት እንደምትጨምሩ ጨምሩ ከዛን እዚህ ጋራ ስማክ እጨምራለሁ ስማክ ምንድነው ለምትሉኝ ስሙ ስማክ ነው እኔም እዚሁ አረብ ሀገር መጥቼ ነው ልብናን ያወቅኩት ስማክ ነው በቃ ይሄ ነው ገበያ ላይ ስማክ ብላችሁ ከጠየቃችሁ አረቢክ ስቶር ታገኙታላችሁ እሱን እጨምራለሁ በጣም ቆንጆ ነው እንደ ሎሚ ነገር ነው እና እዚህ ጋራ ደግሞ ፓፕሪካ እጨምራለሁ ማለት ነው ወይም መዳሞቻችሁን ከጠየቃችሁ ይነግራችኋል ማለት ነው ከዛን እዚህ ጋራ ምን ጨምራለሁ ከሙን ፓውደር ጨምራለሁ ከሙን ፓውደር ለምትጠይቁኝም ከሙን ከሙን ነው በኢትዮጵያው በሁሉም ሀገር ማለት ነው እዚህ ጋር ደግሞ ታሂሚ ወይም ደግሞ ዛተር ማለት ነው ይኸውላችሁ ታሂሚ ወይም ዛተር ጨመርኩ ማለት ነው ከዛን እዚህ ጋራ ፍልፍል አስዋድ ወይም ቆንዶ በርበሬ ጨመርኩ ማለት ነው ከዛ አሁን ይሄንን እሽት አድርጓለሁ በደንብ አድርጌ በደንብ አድርጌ ነው ማሾ ከዛ እዚህ ጋራ አሁን የምጨምረው ነገር ሰባነውን ወይም ደግሞ ቆስጣ ጨምራለሁ የተከተፈ ፍሬሽ ካገኛችሁ ፍሬሽ ካላገኛችሁ ግን እኔ የፍሬዘሩን ነው የምጠቀመው የፍሬዘሩን መጠቀም ትችላላችሁ ስፒናች ማለት ነው ትጠቀማላችሁ ችግር የለውም የዚህኛውም የዛኛውም ግን ስፒናቹ ውሃ መውጣት አለበት በደንብ አድርጎ ማለት ነው ውሃ ካልወጣ እንትናችሁ አጂናችሁ ስለሚበላሽባችሁ ይሄን ይመስላል ከዛን እዚህ ጋራ ኦሊቭ ኦይል ጨምራለሁ ብዙ ኦሊቭ ኦይል ነው የምጨምረው ይሄው ኦሊቭ ኦይል ጨመርኩ ማለት ነው በጣም ቆንጆ ስራ ነው ዋናው ስራው እዚህ ላይ ነው ያለው ከዛን አጂኑ ላይ እንዴት እንደምንሰራ አሳያችኋለሁ ተመልሰን እንገናኛለን እሺ ጓደኞቼ አሁን እዚህ ጋር እሺ ጓደኞቼ አሁን እዚህ ጋር ሊጣችን አለ እዚህ ሊጣችን ጋር ዘይት ነው ማደርጋ ኦሊቭ ኦይል ነው እንዳለ የሚሰራው ስራው ማለት ነው በዘይት ዘይቱን ይሄንን የምቀባው ራሱ ዘይት ዘይቱን ነው ስቆርጥም በዘይት ዘይቱን ነው የምቆርጠው ዘይት ዘይቱን ይፈልጋል ኦሊቭ ኦይል ማለት ነው
እሺ ከዛን ዚጋ እዳምጣዋለሁ ልክ እንደ ኢትዮጵያ ፈጣይር ማለት ነው የኢትዮጵያ ፈጣይርን ረጅም አመት ነው የሰራሁት ካፌ ውስጥ ተቀጥረ ያው እዚህ ጋራ ከዛን በፊት ግን ምን አለኝ ይሄንን ማለት ነው ከዚህ ጋራ አረቢክ ፈላፈል የሚባል አለ የአረብ በርበሬ ወይም ደግሞ የአረብ ቅመም የአረብ ቅመም የአረብ በርበሬ አረቢክ ፈላፈል ከተባለ ይገዙላችኋል ሰዎቻችሁ ማለት ነው አረቢክ ፈላፈል እንደዚህ ነው የሚሸጠው ከእንትን ነው የሚገዙት እንዴ ተቆንጥሮ ነው የሚሸጠው በራሱ ማለት ነው ምናልባት ስፓይሲ ፕሌስ ሊኖር ይችላል አላቅም ግን የጅብን ምናምን የሚሸጥበት ዲስፕሌው መስታወት ውስጥ የለም እዛ ጋር ነው የሚገኘው እዛ ጋር ታገኙታላችሁ አረቢክ ፈላፈል ማለት ነው ጨመርኩበት ከዛ ይሄው ይሄንን እንደዚህ አድርጌዋለሁ በጣም ነው ከለሩ ራሱ የሚያምረው ላስጠጋው ቪዲዮ እና በደንብ ይዩት እኔ በእጄም ይቀናኛል ስራ መስራት ይሄው እዚህ ጋር እንደዚህ እንደፍነዋለን ማለት ነው በቃ ይሄን ይመስላል አሁን ይሄንን ፈጣይራችንን እዚህ ላይ አደርጋለሁ ይሄንን በዘይት እንቀባዋለን መጀመሪያም ሲጀመር ማለት ነው ከዛ ዘይቱን ነው የምቀባው ዘይቱን እቀባዋለሁ ኦሊቭ ኦይል አሁን እንግዲህ ምን እንደሚመስል ይኸው በጣም ነው የሚያምረው በጣም ነው የሚያምረው ይሄን የመሰለ የሚያምር ፈጣይር ማለት ነው